የአፍሪካ ህብረት ሊቀመንበር በመሆን ለአንድ አመት የመሩት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፍሊክስ ሺስኬዲ ሐላፊነታቸውን የወቅቱ ሊቀመንበር ሆነው ለተመረጡት የሴኔጋሉ ፕሬዝዳንት ማኪሳል አስረክበዋል። ፕሬዝዳንት ፍሊክስ ሺስኬዲ በስንብት ንግግራቸው ህብረቱን በሊቀመንበርነት በመሩበት ቆይታቸው የነበራቸውን ክንውን ጠቅሰዋል። ለፓን አፍሪካ ባህል ዳሴ በሴቶች ተሳትፎና እኩልነት በሰላምና ጸጥታ በአፍሪካ ነጻ ንግድ ቀጠና ባየር ንብረት ለውጥና መሰል ጉዳዮች በርካታ ስራዎችን ማከናወን መቻሉን ገልጸዋል። በሁሉም የህብረቱ አባል ሀገራት የሴቶች ተሳትፎና እኩልነት እንዲረጋገጥ ሰርተናል። እንዲሁም ጾታዊ ጥቃትን ለመቀነስ ተነሳሽነቶችን ፈጥረናል። ቀጣይነት ያለው ልማት በአህጉሪቱ እንዲረጋገጥም ከፍተኛ ጥረት ተደርጓል። በተለይም የኮቪድ-19ን አደጋ የሚመጥን እርምጃዎች ተወስደዋል። የማኒፋክቸሪንግ ዘርፍ እንዲጎለብትና የዲጂታል ኢኮኖሚ ትብብርን ማሳደግ ተችሏል። Innovative products in science, in technology, in digital economy, in green economy, inter alia. በአባል ሀገራት መካከል የጋራ ልማት እንጂ ግጭቶች እንዳይኖሩ መጠነ ሰፊ ተግባራት መከናወናቸውን የገለጹት ፕሬዚዳንት ፍሊክስ ሺስኬዲ ለአብነትም በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በኢትዮጵያ ሱዳንና ግብጽ መካከል ሁሉም አሸናፊ የሚሆኑበት የሶስትዮሽ ድርድር እንዲደረጉ ህብረቱ ጥረት ስለማድረጉ ነው የተናገሩት። From the get-go of my chairship, I revived the tripartite negotiation process between the Arab Republic of Egypt. ሐላፊነት ላይ በነበርኩበት ወቅት በግብጽ፣ ሱዳንና ኢትዮጵያ መካከል በህዳሴ ግድብ ዙሪያ የነበሩ አለመግባባቶችን ለመቅረፍና ውዝግቡ በእኩል ተጠቃሚነት እንዲፈታ የበኩሌን ሚና ተወጥቻለሁ። ይህም በሀገሪቱ የሰላምና ጸጥታ ሁኔታ አስተማማኝ እንዲሆን ከተሰሩ ስራዎች መካከል ነው። Keep threatening peace on the continent. በአፍሪካ ህብረት የሊቀመንበርነት ቆይታቸው ለተደረገላቸው ትብብር ትልቅ ምስጋና ይቸሩት ፕሬዚዳንት ፍሊክስ ለተተኪያቸው ፕሬዚዳንት ማኪሳል መልካም የስራ ዘመን ተመኝቷል። አባል ሀገራቱ መቻቻልና የጋራ ልማት እንደሚያስፈልግ የገለጹት የወቅቱ ሊቀመንበር ሆነው የተመረጡት የሴኔጋሉ ፕሬዚዳንት ማኪሳል ለአፍሪካ አንድነትና እድገት በቁርጠኝነት እንደሚሰሩ አረጋግጠዋል። I thank you and reassure you of our commitment to work together and in concert with all the member countries. የወቅቱ ሊቀመንበር በመሆን በመመረጥ ያመሰግናለሁ። እናም በተሰጠኝ ተልእኮ ውጤታማ መሆን ያስችለኝ ዘንድ ከሁሉም አባል ሀገራት ጋር በጋራ ለመስራት ያለኝን ቁርጠኝነት አረጋግጣለሁ። ለድርጅቱ መስራች መሪዎች ትልቅ ክብር አለኝ። ከስድስት አስርት ዓመታት በኋላም ብሩህ የማደግ ራዕያቸው ከእኛም ጋር አብሮ መኖሩና አፍሪካ አንድ የማድረግ ጉዟችንን በማረጋገጥ የተባበረው ጉዟችን ተስፋ ሰጪ የሆነ መጥቷል። ዲሞክራሲና የመልካም አስተዳደር ስርዓትን በአፍሪካ ለማስፈን የተቻላቸውን ጥረት እንደሚያደርጉም ነው የተናገሩ። Within the framework of the major initiatives such as NEPAD, PIDA, APRM, Vision 2063, institutional የአጀንዳ 2063 መሰረት ተቋማዊ ማሻሻያ ማድረግን አረንጓዴ ግብ በማፋጠን የኮቪድ-19 ወረርሽኝ በቂ ምላሽ መስጠትን ትኩረት ሊደረግባቸው የሚገቡ ጉዳዮች ናቸው። በተመሳሳይ አሁን ላይ የኛ ተግዳሮቶች ብዙና አንገብጋቢ ሆነዋል። በዋናነት በሰላምና ጸጥታ፣ በጸረሽ ብርተኝነት ትግል፣ በአካባቢ ጥበቃ፣ በጤናና በኢኮኖሚያዊ እንዲሁም በማህበራዊ ልማት ጉዳዮች ዋነኞች ናቸው። በሀገሪቱ በዲሞክራሲና በተቋማዊ መረጋጋት ላይ ትልቅ ጥቃትን ያደረሰውን የመፈንቅለ መንግስት ክስተት ዳግም መፈጠሩን አይዘነጋም። እነዚህ ጉዳዮች ዛሬም ላይ ትኩረት ይሻሉ። Health and economic and social development. የህብረቱ አባል ሀገራት የኢኮኖሚ ገበያቸውን ማሳደግ፣ ግጭቶችን መቀነስና ለወጣት አፍሪካውያን የሥራ ዕድልና የትምህርት ተደራሽነትን ማረጋገጥ ላይ በትኩረት መስራት እንደሚጠበቅባቸውም ተነስተዋል።